በአዳማ ስታር አካዳሚ ተገኝታ ነበር። በዚያም ከልጆች ጋር አዝናኝ ጊዜያትን አሳልፋለች። ዝርዝሩን አንድነት አቀርብልን። አመሰግናለሁ አመሰግናለሁ። ጀቱ ኢትዮጵስ ስታር አካዳሚ ተገኘች አዳማ። አዳማ እንግዲህ ኢትዮጵስ እየመጣች ነው። በጣም በርካታ ትምህርት ቤቶች ተማሪዎች ጥሪ ያደርጉላታል። እንግዲህ ስታር አካዳሚ የነበራት ቆይታ በጣም አስደስቷታል። ተማሪዎቹ ሲያገኙት የተሰማቸው ደስታ የራሷን ደስታ እጥፍ አድርጎታል። በአዳማ ቆይቷ በጣም ደሳስ የሚሉ ዝግጅቶች ቀርበዋል። የህፃናቱ አስገራሚ ፉከራና ሽለላ ውዝዋዜ በልጆች መዝሙር ህጻናትም ተወዛውዘዋል። እንዴ ለተራበ አሳፍትስተው ማጥመድን ግን አስተምረው ደግሞ ደጋግሞ እንዳይርበው እውቀት በጊዜ አስጨብጠው ደግሞ ደጋግሞ እንዳይርበው እውቀት በጊዜ አስጨብጠው የተራኩት ምግብ ሳይሆን ጥበብን ነው እውቀትን ነው እውቀት ሲገኝ ዲት ደስ ትላላችሁ። ጀቱ ደስ አላሉም? እኔ በጣም ደስ ብለውኛል። ስሜ አንሻ ኢሳ እባላለሁ። የስታር አካዳሚ ትምህርት ቤት ባለቤት ነኝ። ዛሬ ልጆች ተማሪዎች በስታር አካዳሚ ውስጥ በምኞትና በጉጉት በቴሌቪዥን ብቻ እይታ የነበራቸውን በተግባር በማየታቸው ተማሪዎችም የትምህርት ቤቱ ማህበረሰብ ማናጅመንቱና መምህራን ተማሪዎች ወላጆች እጅግ በጣም ተደስተዋል።